በኢቢኤስ ቀጥሏል ከኛ ጋር ጥሩ የረፍት ጊዜ ያሳለፋችሁ እንደሆነ እናምናለን አሁን ደግሞ ስለውበትዎ አዎ በዛሬው ስለውበትዎ ሰዓታችን እንግዲህ ዛሬ የተከበረ የሚገኘው የፍቅር ቀንን አስመልክቶ ቃል ኪዳን ግርማ ዞር ብላ ሆቴሎች እንዴት ባለ መልኩ ለማክበር ተዘጋጅቷል የሚለው ልታሳየን ነው መልካም ተከታተለን እንመለስ መልካም ጊዜ አመሰግናለሁ ሰላም ጤና ይስጥልን እንዴት ነህ እንዴት ነህ ሰላም ነው አለን ማን እንበል እንኳን ደህና ቆየኝ ካፒታል ሆቴል ገበያና ሽያጭ ኃላፊ ነኝ አሁን ወደ ካፒታል ሆቴል መጣሽ ዛሬ አገናኘን ቫላንታይንስ ዴይ ነው አዎ ለቫላንታይንስ ዴይ እንደተለመደው ሆቴል በየአመቱ የተለያዩ ፕሮግራሞችን ያዘጋጃል የዚህን አመት ግን ከኮሮና ጋር በተያያዘ ለየት ያለ ለማድረግ ከደጅ ጀምሮ በደንብ ሸብረቅ አርጋችሁታል እነት ለምታዩ ሲገቡ ምን ያህል ዝግጅት እንዳለን ግን እንግዶቹ ይገባሉና የተለያዩ ዲፎዎች ደግሞ በሆቴላችሁ ውስጥ ማድረጋችንን እንዲያውቁልን የተለያዩ ነገሮች አድርገናል በዋናነት እንደሚታወቀው ቫላንታይንስ ዴይ እኛ ሀገር እየተለመደ የመጣ ነው ከቅርብ ጊዜ ወዲህ ያን አያይዞ በእኛ በኩል በየአመቱ የተለያዩ ነገሮች ዴቨሎፕ የማድረግ አዳዲስ ሀሳቦችን የሚጨምር ዋው ይሄ በጣም የሚያምር አዎ በደንብ እንደታሰበበት ያስታውቃል እውነት ነው ቡዛ አበባ ብዙ ጊዜ ፍቅር መገለጫ አዎ ቅድም ያነሳሁልሽ ሀሳቦች በዚህ አመት ምን አድርገናል ስፓሌ ኖርማል እንደምታውቁት እዛ ላይ ያጥረኛ ሙሽከረ ነው እስከ 15% ከናሽ አጥናት በተጨማሪ ያለፈ አገር ቁጥራችን ላይ ኖርማል ሌላ ጊዜ ክፍሎቹ የራሳቸው ስታንዳርድ አላቸው አይ ቤት ነው አሁን ግን ያጥረኛ ሙሽከረ ነው ስፔሻል ነው ያሳየው ነው ሰዎች የሚያሳዩት እሺ መልካም ይሄ እንግዲህ ካፒታል ዳይኒንግ ሬስቶራንታችን ነው እንደምታዩ የተሰሩ ጥንዶች የመግባት ላይ ናቸው አዎ በዋናነት እዚህ ላይ ያዘጋጀናቸው ምግቦች ላሳይሽና ለፍቅረኛ ሙሽቀ ይሆናሉ ብለን እና በስፔሻል ያዘጋጀናቸው ምግቦች በተጨማሪ ግን ያው ጥንዶቹ ወይ ደግሞ የሚመጣው እንግዳ የሚፈልገው የተለየ ነገር ካለ ለምትራት ያስፈልጋል ኦርደር አድርጎ መጠቀም ይችላል አዎ በጣም ይችላል ግን በእኛ በኩል የፍቅረኛ ሙሽ ቀን በደንብ ይገልጽልናል ብለን ያዘጋጀነው የፋሚሊ ሼሪንግ ሜኑ አለ ኦኬ እንደምታዩ አቀራረቡ በጣም ቆንጆ ብሉኝ ብሉኝ የሚል አይነት ነገር ነው ያስጎመጃል ገና ሲታይ ናይል ፐርች ነው? ናይል ፐርች ነው?
እንዴት አገኘሽ ቴስቱ? ግን የሆነ ትንሽ ቴስቱ ለየት ይላል። የሆነ የሚጣፍጥ ነገር አለው። ኦሜድ 3 ተደርጎበታል። አሃ ሶሱ ነው የሚለየው ማለት ነው። አዎ ዲናን ስሞክሳል ምንም ተቀምሻት? ዊዝ እንትና የተያዘ ነገር ስላለው የፈለገውን ምርጫ እንዲመገብ ነው ሼርድ ሚኒ ዲዛይን ያደረግነው። ስለዚህ ስፔሻል ለቫላንታይን ስለያዘጋጀ ነው። በጣም የሚጣፍጠው አመሰግናለሁ። እየተደፋ ነው እዚህ ጋር። እሺ ቃል ኪዳን ምግቡን እንደወደድሽ ተስፋ አደርጋለሁ። በጣም ፍቅረኞች ዛሬ ሲመጡ እነዚህ ሁሉ ምግቦች ያገኛሉ። ጥሩ ጊዜ ከኛ ጋር ያሳልፋሉ። ከዛ በተጨማሪ ለራት ብቻ ካልሆነ በጊዜ ይመጡ ሆነ ቀደም እንደነገርኩሽ ስፓ ላይ 15% ቅናሽ አድርገናል። እስከ መቼ ነው የሚቆየው ግን ዲስካውንት? ያ እቺ ያው የዛሬ ቀን ነው የፍቅረኛ ሙሽቃ ነው ምክንያት በማድረግ ስለሆነ ያደረገው ዛሬ ነው። የዛሬን ቀን ብቻ ስለሚሆን በጊዜ መጥተው በስፓ ተጠቅመው እዚህ ራት በልተው ሩም ሲያድሩ ደግሞ ከቶታሉ 15% ዲስካውንት እናደርጋለን። እንደሚታወቀው ሆቴላችን ያው 5 ስታር ሰርቪስ ዲሊቨር በማድረግ ነው የሚታወቀው። አሁን ደግሞ ይበልጥ ስፔሻል የሆነ የቫላንታይን ፕሮግራም አዘጋጅተናል። መታችሁ መዝናናትና ያው ሳምንቱም የፍቅር ቀን ስለሆነ በማንኛውም ጊዜ መጠቀም ይቻላል። እሺ በጣም እናመሰግናለን። አሁን ይቀራል ያው ቫላንታይን ኬክ አዘጋጅተናል። ቀኑ ምክንያት በማድረግ ያው ሰላም ነው። ሰላም ቃል ኪዳን፣ እንኳን በሰላም ወደ ማዶ ሆቴል መጣሽ። እንኳን ደህና ቆያችሁ። እሺ ባላለው የማዶ ሆቴል ዋና ስራ አስኪያጅ ነኝ። ሆቴላችን ከተከፈተ ከስምንት ወር ሆኗል። ወደ ቦሌ የሚወስደው መንገድ 500 ሜትር ላይ ነው። ሆቴላችን ውስጥ ወደ 81 የተለያየ እንግዳ ክፍሎች አሉ። ሎቢ ላይ እናስተናግደው ሳላድ ባር አለን፣ ጁስ አለን። ምግባችን በጣም ከተማ ጋር የተያያዘ እና ጥሩ አይነት
እንደሆነ እናምናለን። ግሪንስ ሬስቶራንት እንደዋለን። ከሌላ ለየት የሚያደርገው ምንድነው? የሚጠቀማቸው አርቲፊሻል ማጣፈጫና ማቆያ ሳይጨምርባቸው በተፈጥሮ ከምናገኛቸው ግብአቶች ነው። እንግዲህ የተለያዩ ቅመማ ቅመሞችን እናያለን። ስለዚህ ግሪንስ ሬስቶራንት ደግሞ በጣም ሰዎች ተወዳጅና ተመራጭ ከጤና ጋር የተያያዘ ስለሆነ ማለት ነው። ለምንድን ነው እዚህ ጋር ጥራጥሬዎች ያስቀመጣችሁ? ጥራጥሬዎች ይሄው እንደምታዩ የተለያዩ ቅመማ ቅመሞች ናቸው ያሉት። ከማሳ ላይ ቀጥታ መጥተው የምንጠቀማቸው እንደ ግብአት እንደዚህ ስለሆነ ሰውም ያንን እንዲረዳ ታሳቢ ተደርጎ ነው ማለት ነው። ሌላው ነገር ለየት የሚያደርገው ነገር ደግሞ ምንድነው? ኪኖዋ የሚባል አለ። በመላው ዓለም በጣም በከፍተኛ ሁኔታ የሚታወቅ የምግብ አይነት ነው። ፕሮቲን በጣም የበለጸገ ነው። ስለዚህ እሱንም ምግብ እኛ ጋር እናስተናግዳለን ማለት ነው። በተጨማሪ ደግሞ ከቅባትና ከዘይት ነፃ የሆኑ ምግቦችን እናዘጋጃለን። ይህ እንግዲህ ሬስቶራንታችን ነው፣ ቃል ኪዳን። እንደምታየው በጣም ሰፊ ነው። ዛሬ በተለየ ሁኔታ ዝግጅቱ እንደሚታየው ነው። ግን ሬስቶራንታችን ላይ በአብዛኛው የሚሰጣቸው አገልግሎቶች የስብሰባ፣ የተለያዩ አገልግሎቶች እንሰጣለን። ሌላው ለየት የሚያደርገን ነገር ደግሞ ምንድን ነው? ከሰኞ እስከ አርብ ሁል ጊዜ ምሳ ቡፌ ያለን፣ ያም ሁሉም ሰው እየተጠቀመ ያለው እና በጣም ዛሬ እንግዲህ ያው ቫላንታይንስ ዴይ ነው። ኢትዮጵያ ውስጥ ይሄ ነገር እንግዲህ አሁን በደምቀት መከበር ጀምሯል። የእናንተም ሆቴል እንግዲህ ያከበረ ነው። እቺን ነገር ከበር ጀምሮ ስትሰጥ ነበር። እስቲ ለቫላንታይን ምን የተለየ ነገሮች አዘጋጅታችኋል? ኦኬ፣ በማዶ ሆቴል እንግዲህ በሆቴላችን ቫላንታይንን በተመለከተ ያው እንዳያችሁት ደምቀት አድርገን አዘጋጅተናል። ፍቅረኛሞች የነበራቸውን ቆይታ ወይም የፍቅር ጊዜያቸውን የሚያሳልፉበት መተሳሰባቸውን የሚገልጹበት ጊዜ ነው ብለን እናስባለን። ስለዚህ ለዛ የሚመጥን ዝግጅት ነው ያደረግነው። ቡፌ ዲነር አለን። ስለዚህ ከዛም በተጨማሪ ደግሞ ከስፓና ከመኝታ አገልግሎታችን ላይ የ10% ቅናሽ አድርገናል። ስለዚህ ለዚህ የቫላንታይን ፕሮግራም የተለየ ዲነር ነው ያዘጋጀነው ማለት ነው። እና እንግዶቻችን ያንን ይወዱታል የሚል እምነት አለ። 10% ዲስካውንት ያደረጋችሁት ምናልባት ሳምንቱ ሙሉ ይከበራል ይሄ ነገር እና እስከ መቼ ይቆያል ዲስካውንት? እንግዲህ እዚህ ከስፓ አገልግሎታችን እና ከመኝታ አገልግሎታችን ላይ 10% ቅናሽ አድርገናል ያለው ያው ይህንን ታዳሚ ለሚሆኑ እንግዶቻችን ነው። ስለዚህ ቢያንስ እስከ አንድ ሳምንት ድረስ ያንን አገልግሎት በቅናሽ በተሰጠው ቅናሽ ማግኘት ይችላሉ ማለት ነው። ስለዚህ ማንም ሰው ቢመጣ ይህን አገልግሎት ያገኛል። በሆቴላችን ውስጥ እንግዲህ በሶስተኛ ፎቅ ላይ የሚገኝ የተሟላ ስፓ አለን። የስፓ አገልግሎታችን የሚሰጠው የተለያየ ማሳጅ አይነቶች አሉ። ሳውና፣ ስቲም አለ፣ ሞሮኮ ባዝን ጨምሮ በጣም ሰፊና ምቾት ያለው ቦታ ነው ማለት ነው። ሌላ ደግሞ አራት የተለያየ መጠን ያላቸው አዳራሾች አሉን። አዳራሾቻችን ለሰርግ፣ ለስብሰባ፣ ለብራይዳል ሻወር፣ ቤቢ ሻወር እና የተለያዩ አገልግሎቶችን የሚሰጥበት ነው። መንገዶች በጣም ተመራጭ ነው ማለት ነው። 81 የመኝታ ክፍሎች አሉ። 5 የተለያየ አይነቶች ናቸው። ስለዚህ መንገዶች በጣም ይመጣሉ የመኝታ ክፍሎቻችን ማለት ነው። አቶ ስለሺ ሆቴላችሁን ስላስጎበኛችሁኝ እጅግ በጣም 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 አመሰግናለሁ። እኔም አመሰግናለሁ። በዛሬው ዝግጅታችን የቫላንታይንስ ዴይን አስመልክቶ ያዘጋጀንላችሁ ሆቴሎች በምን አይነት መስተንግዶ ፍቅረኛሞችን ይቀበላሉ ብለን በዚህ መልኩ አሳይተናችኋል። እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ።